የአማራ ማህበረሰብን ወይም ህብረተሰብን በዋናነት የተለያዩ የውጭ ምሁራኖች እነ አሜሪካዊ አንትሮፖሎጂስት እና ሶሲዮሎጂስት ዶናልድ ሌቪን የሚባል አሜሪካዊ ስለ አማራ ማህበረሰብ ዘ ግሬተር ኢትዮጵያ በሚለው መጽሐፉ ላይ እንዲሁም ዋክስ ኤንድ ጎልድ በሚል መጽሐፉ ላይ አማራን ማህበረሰብ በተመለከተ አንዳንድ የተናገራቸው ነገሮች አሉ። በጥናት ደረጃ በክልል ውስጥ ይሄ ነው ተብሎ በሳይኮሎጂካል ሜካፕ የተጠና ያየሁት ምናልባት አንድ ሰው ላይ ነው። በፈቃዱ ኃይሉ በሚባል የአማራ ሳይኮሎጂ በሚል እንትን ላይ አንድ የተወሰነ ነገር ተሰርቷል። በመጀመሪያው ላይ ስመለስ የግሬተር ኢትዮጵያ በሚለው ላይ የዶናልድ ሌቪን ጥናት መሰረት አማራ የራሱ የሆነ አይደንቲቲ ያለው የራሱ የሆነ መገለጫ ማንነት ያለው ማህበረሰብና ለኢትዮጵያ መመስረት ለታላቋ ኢትዮጵያ መመስረት የበኩሉን አስተዋጽኦ ያደረገ አንድ ትልቅ ዶሚናንት የሚባለው የኢትኒክ ግሩፕ ነው ወይም ማህበረሰብ ነው ብሎ ይናገራል። በዚህ አገላለጽ መሰረት አማራን ከሌሎች ብሔር ብሔረሰቦች ጋር ያወዳድራል። አንደኛው ምንድነው የአማራ ማህበረሰብ በዋናነት ከዌስተርን ወይም ከምዕራቡ ዓለም ጋር የመዛመድ አቅም አለው፣ ምክንያታዊነት ወይም አመክንዮን የሚጠቀም ማህበረሰብ ነው ብሎ ይገልጸዋል። ከምንም በላይ ትልቅ ክብር የሚሰጠው ለሰው ሰው በመሆኑ ብቻ ነው እንጂ ይሄ ገሌ ዘር ነው፣ ይሄ ገሌ ወንድም ነው፣ ይሄ ገሌ ቤተሰብ ነው የሚባል አስተሳሰብ የለም። ከበፊትም ጀምሮ ለሰው ሰው ነው ትልቁ ጸጋው ሀብቱ የሚል አስተሳሰብ አላቸው። ይሄ በመሆኑ ምክንያት በምርቃት እንኳን የሰው መውደድ ይስጥህ ነው እንጂ የሚባለው ገንዘብ ይስጥህ ተብሎ መጀመሪያ አይመረቅም። ከዚህ አንጻር ለሰው ልጆች ያላቸው ክብር በጣም ከፍተኛ ነው እና በዚህ ደረጃ ወስደን ስንመለከት የአማራ ሕዝብ በጣም ጥሩና ሞዴል የሆነ ሌሎችም ትምህርት ሊሰጥ የሚችል ትውፊት ያለው ሕዝብ ነው ብሎ መውሰድ ይቻላል። የአማራ ሕዝብ አብሮነት በመኖር እንግዳ ሲመጣበት በመቀበል ሌሎች ጋር በቀላሉ ተግባብቶ የመግባባት ባህል ያለው የዛ አይነት ስለንቦና ያለው ሕዝብ ነው ብዬ መውሰድ ይችላለሁ። ለዚህ ብዙ ማሳያዎችን መጠቀም እንችላለን። ወደ በፈቃዱ በኃይሉ ስመጣ የአማራ ሳይኮሎጂ በሚለው ጥናቱ ላይ ወይም ምልከታው ላይ አማራ የራሱ የሆነ መገለጫዎች አሉት፣ ሳይኮሎጂካል ሜካፕ አለው ብሎ ይናገራል። ይሄም አንደኛው ናሽናል ፕራይድ ነው ወይም ደግሞ የሀገር ክብር ኢትዮጵያዊነት ላይ የበለጠ ቦታ ሰጥቶ ያያል። ኢትዮጵያዊ መሆኑን ፕራውድ ያደርጋል ወይም የራሱ የሆነ ትሩፋት ይሰማዋል። ለዘመናት በተለያየ ምክንያት በሰላምም በጦርነትም በጥጋብም በረሃብም በንግድም በሌላ ማህበራዊ ግንኙነትም በመሳሰለው ይህንን አሁን ኢትዮጵያ ብለን የያዝናትን ግዛት በመስራት ስራ ውስጥ በአብዛኛው አንዱ ተረካቢ ኃላፊነት ወስዶ የነበረ ህዝብም ስለነበረ ከአክሱም ቀጥሎ ዛጌዎች ናቸው። ከዛጌዎች ቀጥሎ ያው እንደምናየው የሶሎሞኒክ ተብሎ ከዚህ በሐይቅ አካባቢ ጀምሮ ከኢኮኖአልናክ ዘመን አንስቶ እንግዲህ ማዕከላዊ ይህንን የሸዋን እና አሁን ይህንን አማራ ብለን የምንገምታቸውን አካባቢዎች እስከ ታች ድረስ እንግዲህ አንስልን በጣም ብዙ ትንንሽ እንትኖች የነበሩበት ነበር። እነዛ ድረስ የእነ አምደ ጽዮንን ግሎሪ የሚያቅሰው ካለ፣ የእነ ዘርዓ ያዕቆብን ታሪክ በደንብ የሚያቅሰው ካለ፣ የነሰጸ ድንግልን ታሪክ የሚያቅሰው ካለ፣ ሌሎቹንም የነ ንጉሥ ዳዊትን ሌሎቹንም በብዛት ማንሳት ይቻላል። በተለያየ የኢትዮጵያ ግዛቶች ሲንቀሳቀሱ የነበረ ስለነበረ ሰራዊቱ በአብዛኛው የሚመሰረት የነበረው ከዚህ አሁን አማራ ብለን ከምንለው አካባቢ ነበር። ስለዚህ ሌሎች ሰዎችንም የማግኘት ከሌሎች ሰዎች ጋር የመኖርም ተመልከት፣ እንደገና በተለያየ ምክንያት ወደ አካባቢ የመጡትን ሰዎችንም የመቀበል እና የመያዝንም ችሎታ ለዘመናት ሲሞክረው በተግባር ሲያውሎ የነበረ ህዝብ ስለነበረ ለምን አማራ አቃፊ ሆነ፣ ለምን አማራ ከሰው ጋር አብሮ ለመኖር በቀላሉ ቻለ የሚለውን ነገር ለመመለስ ረጅም በጣም ደብዙ በቀላሉ መነካት የማይችል ምናልባትም እንደው ቀናት መፍጀት የምንችልበት አይነት ውይይት ካልተወያየን በስተቀር እንዲህ በቀላሉ ማግኘት አይቻልም። ሶሳይቲ እንዴት ነው ወይም ማህበረሰብ የሚያይበት መነጽር አለው። ማህበረሰቡ የሚያይበት የራሱ የሆነ ዩኒክ የሆኑ ወይም ልዩ የሆኑ እይታዎች አሉበት ሶሲዮሎጂ። አንደኛው ይሄ ስትራክቸራል ፋንክሽናሊዝም የሚባለው ነው። ሰዎች ኢንተርዲፔንደንትሊ አብረው በጋራ ሆነው ይኖራሉ ነው።
ሌሎኞች ደግሞ ማህበረሰብ የሚገለጸው በመናገር እናደርገው መስተጋብር ውጤት ነው የሚሉአሉ። ሌሎች ደግሞ ይሄ ጨቋኝ ተጨቋኝ ላይ መሰረት ያደረገ ነው የሚሉአሉ። ስለዚህ በዋናነት እንደ ሶሲዮሎጂ ወይም ደግሞ ይሄን አማራ ሶሳይቲ ወይም አማራ ማህበረሰብ እንደምንገልጽ እንደ ሶሲዮሎጂ ሆነ ስናየው ኢንተርዲፔንደንሲ ነው። ሌሎችን ማህበረሰቦችን ማቅፎ ሌሎች ያስፈልጉኛል ብሎ የሚነሳ ነው። የሌሎች ማህበረሰቦች መኖር የኔ መኖር ነው፣ የኔ መኖር የሌሎች መኖር ነው ብሎ የሚያይ ማህበረሰብ ነው እንደ ሶሲዮሎጂ ሲታይ። ይሄም ደግሞ ኢትዮጵያዊነትን ወይም ደግሞ ኢትዮጵያዊ አንድነትን ከመመስረት አንጻር ያደረገው አስተዋጽኦ ከፍተኛ ነው እንደ ኢትዮጵያዊነት ማለት ነው። ምክንያቱም ታላቋን ምንም እንኳን የተለያየ ብሔር ብሔረሰብ ብንኖርም ኢትዮጵያ አንድ የሚያደርገን የጋራ የተስማማንበት አንድ ነጥብ ያለበት እዛ ጋ ነው ብሎ ነው የሚያስበው። ስለዚህ በስትራክቸራል ፋንክሽናሊስቶች አገላለጽ መሰረት ማህበረሰብ ማለት ተደጋግፎ የሚኖር ነው፣ ሙቹዋሊዝም ነው፣ ያሊያ ማህበረሰብ ሊባል አይችልም ብሎ ነው የሚያምነው። ስለዚህ የኛ ሶሲዮሎጂ ትምህርት ክፍል በተለይም ይህንን አይነት አሳቢዎች ካልቸራል ሪላቲቪዝም የሚባለውን ወይም አብሮ የመኖር ምክንያቱም የተለያየ እይታ አለ በካልቸር ላይ ወይም በባህል ላይ። አንዳንዶቹ ያው ካልቸር የራሳቸው ኢንትሮሴንትሪክ ነው ያስባሉ፣ የኔ ካልቸር ከሌላው የበለጠ ነው ብሎ ማሰብ አለ። ነገር ግን አሁን ባለው ነባራዊ ሁኔታ ግን ኢትዮጵያ የሚያስፈልጋት ዳይቨርሲቲ ስለሆነች ወይም የተለያየ ብሔር ብሔረሰብ አመለካከት፣ ቋንቋ፣ ባህል፣ ልምድ፣ ወግ ያለን በመሆናችን የሚያስፈልገንና አስፈላጊው ነጥብ በተለይም ሜልቲንግ ፖይንት ይሉታል በፈረንጆች። ሜልቲንግ ፖት ማለት ሀሳባችንን ዳይቨርሲቲ ቢኖርም አብረን እንኖራለን ነው። ስለዚህ ለካልቸራል ሪላቲቪዝም ለሚባለው ጽንሰ ሀሳብ ወይም ደግሞ አብሮ የመኖርን በሌሎች ጫማ እኛ የምናየው የሌሎችን በራሳቸው ጫማ ሳይሆን በራሳችን ሳይሆን በእነሱ ልኬት ስር ነው ብሎ ነው የሚያስበው። ምክንያቱም የእነሱን ባህል፣ ወግ፣ ልምድና ሃይማኖት በራሳችን መስፈሪያ ከሰፈር ነው ማህበረሰብ ሊኖር አይችልም ብሎ ነው የሚነሳው። ስለዚህ የአማራ ማህበረሰብም ከቆየበትም ከታሪክም ከአጠቃላይ አንጻር የካልቸራል ሪላቲቪዝም ወይም ደግሞ የሌሎችን ማህበረሰብ ማክበር፣ አብሮ መኖር፣ አቃፊ መሆን ከፍተኛ የሆነ ቦታ ሰጥቶ የሚኖር ማህበረሰብ ነው። በነገራችን ላይ የአንድ ማህበረሰብ ስነ ልቦና ከሚገነባባቸው እንትኖች ስቶሪስ አሉ ወይም ተረክቶች አሉ። ያ በግለሰብ ደረጃ፣ በህብረተሰብ ደረጃ፣ አጠቃላይ በማህበረሰብ በሰፊ እንትን ደረጃ የሚኖሩ ተረክቶች አሉና ብዙዎቹ የአማራ አካባቢ ላይ ያተኮሩ ተረክቶችን ብታያቸው እንደዚህ የአግላይነት ወይም እንትናን በጠላትነት የፈረጁ እንትኖችን ጎልተው አቃፊ አይነት ተረክቶች ስቶሪዎች በዝተውት እናገኛለን። ስለዚህ የዚህ አይነት ቴንደንሲ ሌሎችን በፍርሃት በጥርጣሬ የማየት ቴንደንሲ ወይም ዝንባሌ ቢኖረው ኖሮ አሁን ያልኩ ተረክቶ ስቶሪዎች ውስጥ እናገኛቸው ነበረ። ሌላ የአማራ ህዝብ ስነ ልቦና ሌሎችን ተቀላቅሎ አብሮ መኖሩን በጣም የሚያጎላ መሆኑን የምታየው በቀላሉ ከሁሉም ማህበረሰብ ጋር ተቀላቅሎ ታያለህ። አማራ ያልተቀላቀለበት እንትን አታገኝም። በጋብቻ ከሰሜን ከትግራይ እስከ ኮንሶ በየትኛውም የሀገሪቱ አቅጣጫ ብትሄድ ተበትኖ አብሮ ተዋልዶ አብሮ ሲኖር የራሱን ባህል ሰጥቶ የሌላውንም ባህል ተቀብሎ ሲኖር ታየዋለህ። ስለዚህ ይህም እንደ ሌላኛው ማረጋገጫ ሊሆንልን ይችላል። አማራ አብሮ የመኖር አብሮ የመስራት ስነ ልቦና እንዳለው ማለት ነው። እንግዳ ሲመጣበት የሚያስተናግድበት የሚቀበልበት መንገድ እንደንተ መጣብኝ አይልም ወይም በጥርጣሬ ማየት አይነ ቤቱን እንኳን ስታይ ማያውቀው እንግዲህ የእግዚአብሔር እንግዳ መጥቶብኛል ብሎ ነው። ምናልባት ለሱ እሱም ማይበላውን የተሻለ ለእንግዳው እሱም ማይተኛበትን የተሻለ ለእንግዳው እንትን ብሎ የሚሰጠውና እንደዚህ እያለን በርካታ አስረጃዎችን ወይም ደግሞ ማስረጃዎችን ልንጠቅስ እንችላለን። የአማራ ህዝብ ስነ ልቦና በአብሮነት እንትን የተቃኘ መሆኑን ሌላው የአማራ ስነ ልቦና አብሮነትን የሚያጠናክሉልን አጠቃላይ ስለ ሀገር ያለውን አመለካከት ነው። ምናልባት ለረጅም ከሁለት አስርት ዓመታት በላይ በብሔር ፌዴራሊዝም ስንመራ ቆይተናል። የብሔር ፌዴራሊዝም ጉልበት ያላገኘው ከሌሎች አንጻር ስታዩ አማራ አካባቢ ነው። ምንድን ነው? ሁሉም አገሬ ነው፣ ሁሉም ድንበሬ ነው፣ ሁሉም የኔ ነው፣ እኔም የሁሉም ነኝ የሚል አመለካከት ስለነበረው ነው እንጂ ከዚህ ወዲህ አጥር እንትን ብለህ አትምጡብኝ እንትን አትበል። በተለይ ለረጅም ጊዜ የዚህ አይነት እንትኖችን እናያለን እና እነዚህን ነገሮች ስናይ በደንብ የዳበረ አብሮ የመኖር ስነ ልቦና እንዳለው መረዳት እንችላለን።
የአማራ ማህበረሰብ የኔ ነው ብቻ ብሎ የሚያስብ ቢሆን ኖሮ በሌሎች ክልሎች ላይ አይኖርም ነበር። ምክንያቱም በመጀመሪያውንም ቢሆን እንደ ትልቅ ኮር ቫልዩ ወይም ደግሞ መሰረታዊ እሴት አድርጎ የሚነሳው አንድነትን ነው፣ አብሮ መኖር ነው፣ በየትም ቦታ ሰርቶ ውሎ አብሮ መግባትን ማግኘትን ነው። ማጣቱንም አብሮ ነው፣ መከራንም ደስታንም አብሮ የመካፈል ባህል ያለው ማህበረሰብ ነው። ስለዚህ ነጮች እንደሚሉት ምክንያታዊ መሆኑ ከሌሎች ክልሎችም ዘልቆ የመኖር ፍላጎቱ ከዛ የመነጨ ነው ይላሉ። ለዛ ነው እነ ዶናልድ ሌቪን በትክክል ይሄ ማህበረሰብ የዌስተርኖች ወይም የኢንዲቪዥዋሊስቲክ የሆነ ምክንያታዊ ወይም አመክንዮን የሚጠቀም ማህበረሰብ ነው የሚሉት። ያ መሆኑ ምክንያታዊ እስከሆን ድረስ፣ ሳይንሳዊ እስከሆን ድረስ በየትኛውም ዓለም የመኖር ፍላጎት አለ። ይሄ ደግሞ ሳይንስ ዩኒቨርሳል ነው። ሳይንስ ዩኒቨርሳል ነው ወይም ዓለም አቀፋዊ ነው ካልን በየትም ቦታ ሂደህ የመኖር ፍላጎት የተረጋገጠ ነው ማለት ነው። ስለዚህ በዚህ ሳይኮሎጂካል ሜካፕ መሰረት የአማራ ማህበረሰብ በየትም ይኖራል፣ የትም የሚኖሩትንም ይቀበላል። ይሄ ደግሞ የመጣው ቅድም እንዳልኩ ከላይ በተገለጹት ምክንያቶች ነው። ሰዎች ሁሉ ጊዜ በዚህ በቁስ የሰለጠኑትንና ኢንዱስትሪያቸው ከፍተኛ የሆኑትን እና ይሄ በጣም ኮንሱመር የሆነ ማለት ነው ሶሳይቲን እንደ ምሳሌ እንደ ሞዴል አድርጎ ሁሉ ጊዜ እነሱ ጋር ለመድረስ ይገሰግሳል። ነገር ግን በተቃራኒው በቁስ እድገታቸው ዝቅተኛ ሆኖ ነገር ግን በዚህ በእሳቤ እሴታቸው ከፍተኛ ደረጃ ላይ የደረሱ እንደ አማራ ብለን እንደምንጠቅሰው አይነት ህዝብ ለንትም ብናበቃው ለንባብ ብናበቃው በእርግጥ የሚያስደምም ታሪክ ያለበት አካባቢ ነው። እኔ አሁን በደንብ አድርጌ ባጠናሁትና በተመለከትኩት ይህን የወሎን አካባቢ ህዝብ በምሳሌነት መጥቀስ እችላለሁ። ትምህርቴ በከፍተኛ ደረጃ መጨረሻውን የተርሚናል ድግሪ ለማጥናት አሜሪካን ሀገር ነው የሄድኩት። ከስምንት ዓመት ያላነሰ ጊዜ ቆይቼበታለሁ፣ እንደውም በለጥ ሲል። ያ ማለት የተመላለስኩም አስፈላጊውን ጥናት እያደረግኩም የመሳሰሉ እስክጨርስ ድረስ እዛ ቆይቻለሁ። አሜሪካን ውስጥ ያየሁት ራስ ወዳድነትና ግለኝነት አስፈሪ ነው፣ አስደንጋጭ ነው። የሰው ልጅ በቁስ ላይ ተማምኖ፣ በኢንሹራንስ ተማምኖ፣ በማያውቃቸው ተቋማት ላይ ተማምኖ ህይወቱን ይመራል። ገንዘብ ካለ ሰው ነህ፣ ገንዘብ ከሌለ ሰው አይደለም። ያው ኢሚዲየትሊ ወደ ፖፐርነት ወደዚህ ወደ እንትን ትቀየራለህ። ጉልበት እስካለ ድረስ ታገኛለህ። ጉልበት ከሌለ ያው የሚጠርልህን የሶሻል ዌልፌር ወይ ምናምን ጠብቀህ ትኖራለህ። እንዲህ አይነቱ ከሰብአዊነት ያፈነገጠ ልበለው እንደው እንትን ህይወት ብዙ የሚያጓጓ አይደለም። ስመለከተው በእንዲህ አይነት ሁኔታ ውስጥ መኖር ወደፊት የሚታሰበውንና በዚህ በሳይንስ ፊክሽን የምናያቸውን ሰዎች በዚህ በኤአይ የምንለው አለ አይደለም፣ አርቲፊሻል ኢንቴሊጀንስ እና በዚህ በሮቦቲክ በሆነ ህይወት ውስጥ ለመኖር የመጀመሪያውን ዝግጅት እያደረጉ ነው የሚመስለው። እዚህ እንዳለ ተፈጥሮ እንዳስቀመጠ ነገር ግን አድቫንስድ የሆነ እሳቢ ያለው ማህበረሰብ እንዴ! ሰው እኮ ለሰው መኖር ከባድ ነገር እኮ ነው። ሀብታሞች ካላቸው ከጨረሱ በኋላ እኮ ነው ስለ ዌልፌር የሚያወሩት። እንደውም ላለመስጠት እየተታገሉ ነው። አሁን የምታየው የዴሞክራቶችና የሪፐብሊካንስ ትግል እሱ ነው አንዱ። ለምን ብለን እንሰጣለን? ሰርቶ ራሱ ለምን አይበላም? ጊዜ ቦታውን ካመቻቸንለት ነው የሪፐብሊካኖች ጉዳይ። ዴሞክራቶች ደግሞ በጣም ሀብታሞች ነን፣ ሁሉም ነገር አለን፣ እኛ ሀገር ሰው በነፃ ያልታከመ፣ እኛ ሀገር ሰው ማለት ስራ ሲያጣ እንዲኖር ካልረዳ ነው ምን የሚሉት እድገት ነው? ሚኒንግለስ የሆነ እድገት ነው የሚሉት። እንግዲህ ተመልከት በአንድ ሀገር ውስጥ ያለውን እሳቤ። እኛ ሀገር ውስጥ ቢኖርህም ባይኖርህም አየኸው፣ በማህበረሰብ ውስጥ እኩል ትሪት ትደረጋለህ። እኩል ትሪት የሚያደርግበት ደግሞ የራሱ የሆነ ማህበራዊ እንትኖች አሉ፣ ተቋማት አሉት። እነዚያ ተቋማት በፈለግከው ስም ጥራቸው፣ እድር በላቸው፣ ዕቁብ በላቸው፣ ምን በላቸው፣ ማህበር በላቸው፣ ጸበል በላቸው፣ ጥበል ጥሪቅ በላቸው፣ ወይም ምንድን የሚባለው እሁድ እሁድ የሚሰጠው የቤተ ክርስቲያን እንትን፣ ሁሉንም ነገር አድርጋቸው፣ ግን በማህበረሰቡን አቅፎ ያለው ለሌለው አካፍሎ እንዳያምረው እኮ ተብሎ የሚደረግ ነገር ነው። እንዳያምረው ይብላ፣ እንዳያምረው ይቅመስ፣ እንደሚጠጣውም ከሆነ የሚጠጣው ይሰጠው ተብሎ የሚቀመጥበት አይነት ነው። ይሄ ዝም ብሎ የመጣ ነገር አይደለም። ለምን ሪቴ እንዳደረግ ነው ተመልከት። የማህበረሰብ የግለሰብ ችግር በግለሰብ ብቻ አይፈታም። እዚህ ሀገር አየው፣ ግለሰብ ብር ስላለው፣ ግለሰብ ጉልበት ስላለው፣ ግለሰብ እድሜው ደህና ስለሆነ፣ ግለሰብ ጤነኛ ስለሆነ፣ ግለሰብ እንደዚህ አይነት ሃይማኖት ውስጥ ስለገባ ምናምን አይደለም። ብቻውን ሊገፋቸው የሚችሉ ነገሮች አሉ። እርሻ በለው ምን፣ የፈለግከውን ነገር መጥራት ትችላለህ። እንቅስቃሴው ንግድም በለው በፈለግከው ማህበረሰብ ውስጥ ስትታቀፍ፣ ለማህበረሰቡ ትንሽ አገልግሎት ስትሰጥ የምትለካባቸው ነገሮች አሉ። ለማህበረሰቡ ጥሩ ነው፣ ቅን ነው እሳቤው። ይሄ ካልሆነ ተብሎ አለመስጠት ነው አንተን እንትን የሚያስደርግህ፣ ኦስትራሳይዝ የሚያስደርግህ የመሳሰሉት። በእንዲህ አይነት የተቀን በእንዲህ አይነት የተቃኘን ማህበረሰብ ውስጥ መኖር መታደል ነው። አየው ሰውነትን ታውቃለህ። ሰው እውነትም የማህበራዊ እንስሳ ነው።
የሚለውን በትክክል ታረጋግጥ። የፖለቲካ እንስሳ አይደለም ሰው። ሶስት አይነት ማንነቶች አሉ ስነ ልቦና ላይ። የግለሰብ ማንነት አለ። ያ አንድን ግለሰብ የሱ ብቻ የሆነ ዩኒክ የሆኑ personalities, identities አሉት ከማንም ጋር እንትን የሚለው። ሁለተኛው collective identity አለ። ለምሳሌ የሆነ ሃይማኖት ተከታይ በመሆን የሆነ ብሔር የሆነ ቡድን አባል በመሆን ያንድ ሀገር እንትን ዜጋ አብረን እንትን በመሆን ምን አደረብራቸው የጋራ ማንነቶች አሉ። እንደገና ዩኒቨርሳል ማንነቶች አሉ ደግሞ ሰው በመሆን ከብሔሩ ከሃይማኖቱ ምንም ቢሆን ሼር የሚያደርጓቸው ማንነቶች አሉ። ስለዚህ አንዱ የአማራ ህዝብም ሆነ ሌላው ከቡድን ማንነት ወይም ደግሞ ከኮሌክቲቭ አይደንቲቲስ ውጪ ሊሆን አይችልም። ወደንም ጠላንም የቡድን ማንነቶች ይኖሩናል። በዋናነት የአማራ ስነ ልቦና የሚታወቀው አጠቃላይ የሌላው ኢትዮጵያም ቢሆን በእውነት የሚገለጽበት እንትን አንተ ይሄ ፕራይድ ወኔ ጀግንነት አትንኩይ ባይነት የተለያዩ የታሪክ ምሁራንም ቱሪስቶችም ባንድም በሌላ መልኩ ሲገልጹ ታያለህ ይሄን እነዚህን እንትኖች። ስለዚህ አማራ እንደሆነ በተለይ እንግዲህ በታሪክም በተለያዩ አጋጣሚም አገር ጠላት ሲመጣ አስተባብሮ ከመከላከልም አንጻር የፈጠሩለት የአሸናፊነት ስለነበረ አሁንታው ይሄ ዊኒንግ ሜንታሊቲ ያለው ማህበረሰብ ነው ብለን መውሰድ እንችላለን። ለዚህ በተለይ ከስነ ልቦና ልክ በርካታ የታሪክ ማስረጃዎችና የታሪክ ምሁራንን መጥቀስና ሰነዶችን ማየት እንችላለን። አድዋን ማየት እንችላለን። የሰይድ ባሬ ወረራ እንትን ሲበሶማሌ ሲመጣ የመከቱበትን መንገድ ታያለ። በተለያዩ ጊዜ በተለይ ኢጣሊያንን እንትን ማየት እንችላለን። እነዚህ አዎንታዊ ወይም ያሸናፊነት ስነ ልቦናን ፈጥረውለታል የሚል እምነት አለኝ። በሚያሳዝን ሁኔታ በተለይ ከበለፉት 50 አመታት ወዲህ እነዚህን ተረክቶችን ስቶሪዎችን የፈጠራ ታሪኮችን ለፖለቲካ ጥቅም በሚውሉ መልኩ በጣም በስፋት ተሰርቶባቸዋል በተለያዩ አካላት። እሱ ቀላል የማይባል ጫና ቀላል የማይባል የስነ ልቦና ቀውስ በግለሰቦችም በህብረተሰብ ላይ አድርሷል። ከዚያ ውስጥ አንዱ የአማራ ህዝብ ነው ብዬ አስባለሁ። በተለይ በጥርጣሬ እንዲታይ የተጨቋኝነት እንትን ዴቨሎፕ እንዲያደርግ መጠነ ሰፊ ስራዎች ተሰርተዋል። በዚህ አጋጣሚ እንት ማለት የምፈልገው ይሄ በጣም አደገኛ የሆነ ማንንም የማይጠቅም መዘዙም ወደፊት የከፋ ሊሆን ተጽዕኖችን በህብረተሰብ ላይ እንትን ይላል። ምክንያቱም እንደዚህ አይነት ተረክቶች እንደዚህ አይነት ስቶሪዎች ህብረተሰብን የቪክቲም ሳይኮሎጂ ዴቨሎፕ እንዲያደርግ ያረጋግጣል። የተጨቋኝነት ሳይኮሎጂ ዴቨሎፕ እንዲያደርግ ያረጋግጣል። እሱ ደግሞ በኋላ በምንም አይወጣም ከባድ ነው እንትን አይለም። ለዚህ እንደ ትልቅ ማሳያ የሩዋንዳው የሁቱና የቱትሲን እንትን እንጠራለን። ቅኝ ገዢዎቹ ቱትሲዎችን እንደ በላይ አድርገው ስልጣን የሚገባው ለነሱ እንደሆነ አድርገው ሁቱ ዝቅተኛ እንደሆነ ነበር ያደረጉት። ዘንቀኝ ገዢዎቹ ከወጡ በኋላ ሁቱ ስልጣኑን የሚይዙት አልወጣለትም። ቢኮዝ ድብቁ ማንነቱ ውስጥ አንኮንሺየስ ማይንድ ውስጥ ይሄ የተጨቃይ ተሸናፊነት እንትኑ አለ። ዘን በሁለተኛ ደረጃ የነሱን የሚጨቁን እነ ቱቱ ሲሆን የሚያገል ፖሊሲ ያወጣ ያንንም አድርጎ አልበቃው። በመጨረሻ ላይ እንግዲህ የተፈጸመውን ሁላችንም በታሪክ እንትን እናቀዋለን። ወደ ጭፍጨፋ ነው የሚገባው። አትረካም ናልባዘ ሳይኮሎጂ ኦፍ ጂኖሳይድ የሚለውን መጽሐፍ ካነበባችሁ ከእያንዳንዱ ጭፍጨፋዎች ከእያንዳንዱ ጂኖሳይዶች በስተጀርባ ሳይኮሎጂካል ኮዝስ አሉ። ሳይኮሎጂካል ኮዝ ደግሞ አሁን ባልኩ መልኩ ነው እና ለዛ አይነት በሚጋብዝ መልኩ በተቀናጀ በተለያየ አካላት ተሰርቶበታል ብዬ አምናለሁ። የአማራ ስነ ልቦና ላይ ያንን ለመገዳደር ምኑ ጠቅሞታል? ቅድም እንዳልኩ ታሪኮቹ ስቶሪዎቹ አዎንታዊ እንትን ስለነበረው ያንን ለመቋቋም ተጠቅሞበታል። ምናልባት አሁን ቅድም ባልናቸው ለነ ሁቱቱ ላይ በዋለው መልኩ የከፋ የስነ ልቦና እንትን አድርሶበታል ብዬ አላስብም በግሌ። በዚህ በማንነት ላይ አቀንቅነው የመጡ ኃይሎች የመጀመሪያ ጸላት አድርገው የተነሱት የአማራ ህዝብን ነው። ያንን የፊውዳሉን ስርዓት
አብሮ የተዋጋውን አማራ ጭምር እንዲጣል አድርገው ነው የተነሱት። የፊውዳሉን ስርዓት የጣሉት የአማራ ልጆች አብረው ታግለው ነው። ሆኖም ግን መጨረሻ ላይ የትግሉን ውጤት ለራሳቸው ለመጠቀም አማራን በማስጠላት ስልጣናችንን ለብጊዜ እናቆያለን ብለው ስላሰቡ በአማራ ህዝብ ላይ ብዙ ተሰርቶበታል። ስለዚህ የአማራ ህዝብ እንደ ጨቋኝ፣ የአማራ ህዝብ እንደ በዝባዥ፣ እንደ ስልጣን ፈላጊ፣ እንደ ሌላውን አግላይ አድርጎ ስለተሳለ ሌሎች የዚህን መብት መስጠት አልፈለጉ እና ኃይለ ሥላሴም ሆኑ እነ ምኒልክ ልጆቻቸውን ለትግራይ ባላባቶች ለኦሮሞላ ባላባቶች እየዳሩ ምሬጅ አላያንስ ጋብቻ ትስስር ፈጥረው ነው መንግስታቸውን ያጸኑ የነበሩት። ስለዚህ ህብረተሰቡም ሆነ የአማራ ነገስታት ተብለው በታሪክ የምናውቃቸው ከማንኛውም ህብረተሰብ ጋር በቁርኝት የኖሩ በአንድነት የኖሩ ናቸው እንጂ አሁን እንደዚህ የተሳሳተ ትርክት እንደሚተርኩት ሌላውን የሚገፉ የሚያገሉ አይደሉም። በቋንቋ መረገድ ካየ ነው የታሪክ ምሁራኖች የአማራ ህዝብ የራሱን ቋንቋ በሌሎች ላይ ለመጫን አልጣረም። ሚኒስትሪ በታሪክ ውስጥ አልጣረም። አጋጣሚው አማርኛ ቋንቋ እንዲያድግ አድርጎታል እንጂ የአማራ ህዝብ የራሱን ቋንቋ ለማዳበር አቅዶ ቢሰራ ኖሮ ሌሎቹን ለመጨፍለቅ ፍላጎት ቢኖረው ኖሮ አማርኛ እንኳን የኢትዮጵያ የምስራቅ አፍሪካ ቋንቋ ይሄን ነበር ነው የሚሉት የታሪክ ምሁራን። እዚህ በታሪክ አጋጣሚ እነ ፕሮፌሰር ባህሩም ጽፈዋል ስለ አማርኛ ቋንቋ። በታሪክ አጋጣሚ አደገ ቋንቋ ነው እንጂ በፖሊሲ ደረጃ ተቀርጾለት የሌላውን ቋንቋ ለማጥፋት እሱን ለማስፋፋት የተደረገ ጥረት የለም። የኔ ይበልጣል የሚል የለም። ይሄ አሁን ያለው የተሳሳተ ትርክት ካልሆነ በስተቀር በዘመናዊነት በቅርብ ጊዜም በእነ ኃይለ ሥላሴ ዘመን ብናይ የዘመናዊ ትምህርት መማሪያ ቋንቋ እንግሊዘኛና ፈረንሳይኛ ናቸው እንጂ የአማርኛ ቋንቋ አልነበረም። እስከ 1950ዎቹ የአንደኛ ደረጃ ላይ እንኳ የአማርኛ ቋንቋ የማስተማሪያ ቋንቋ አልነበረ። ይህ የሚያሳየን ምንድን ነው? የአማራ ህዝብ ቋንቋውን ነገስታቶቹም ጭምር ቋንቋቸውን በኃይል በስልጣን በሌላው ላይ ለመጫን አለመሞከራቸውን ነው። ከሌሎችም ጋር አብሮ መኖርን የሚሹ እንጂ በሌላው ላይ ማንነታቸውን ለመጫን የሚፈልጉ አልነበሩም። መሪዎቹም ህዝቡም አብሮነትን የተላበሰ ህዝብ ነው። ሌላውንም ሌበል አድርገው እንትና እንደዚህ ነው የሚለው የፖለቲካ ኃይሎችም እንደገና ደግሞ እንወክልሃለንም የሚሉ እንዲሆንሃል እንዲኮናል አንተ ነው የቆምኩ የሚሉ ኃይሎችም ለአማራ ብቻ ሳይሆን በየትኛውም አካባቢ በጣም ጥንቃቄ ሊያደርጉ ይገባል። በተለይ በጣም ኢመርጂንግ የሚባለው ፖዚቲቭ ሳይኮሎጂ የሚባል ነው። አዎንታዊነት ብዙ ችግሮቻችን ከአስተሳሰባችን ይመነጫሉ። አስተሳሰባችን መጥፎ ከሆነ፣ አስተሳሰቤ ኔጌቲቭ ከሆነ ለራሴ የሚሆን ለሌሎችም ያለኝ አመለካከት ያለኝ አስተሳሰብ ስሜቴ አቲቲዩዴ ኔጌቲቭ ነው የሚሆነው። መጨረሻ ላይ ሰው በምን ይገለጣል? በተለያዩ አክሽኖች፣ ድርጊቶች ይገለጣል። ቢሄቪየር ይገለጣል። ፖለቲካ ውስጥ ስገባ ይገለጣል። ኢኮኖሚ ውስጥ ስገባ ይገለጣል። በእያንዳንዱ በመወስዳቸው እርምጃዎች ይገለጣል። ስለዚህ አሁን ያንን ቀይሮ ዓለም የሄደበት እንትን ወደ ፖዚቲቪስት ሙቭመንት ወደ ፖዚቲቭ ሳይኮሎጂ እንትን እየመጣ ነው። ለዚህ ምክንያቱ አንደኛ የሂውማኒስቲክ እንትንም ይባላል። ሌላው ምንም ከመሆናችን በፊት መጀመሪያ ሰው ነን። በነገራችን ላይ ብሔርም በለው ሃይማኖትም በለው በልምምድና በትምህርት ያገኘናቸው ናቸው። ምናልባት ፈጣሪን አላልኩም። ሃይማኖት አንድን ልጅ ጎጃም ውስጥ የተወለደን ልጅ ምናልባት ጎጃም ተወልዶ ሲያድግ ሞስት ፕሮባብሊ ኦርቶዶክስ ሊሆን ይችላል። ቻይና ውስጥ ብታሳድገው የኮንፊሽየስ እምነት ተከታይ ነው የሚሆነው። ለምን? ስለሚያስተምሩት። አንድን ሙስሊም እንትን የነበረ ልጅ ኦርቶዶክስ ቤተሰብ እንትን ወስደህ እንትና ኦርቶዶክስ ሃይማኖቱ እንትኑ ነው ብትለው ነው። ስለዚህ የጋራ ግን ሸርድ የሆነ እንትን ያለን ሁላችንም ሰብአዊነት ነው፣ ሰው መሆነን ነው። ስለዚህ አሁን ያለው ዓለም ላይ ያለው እንቅስቃሴ እሱን ለማጉላት ነው። ሌላው ፒውር እንትና የሚባል ማህበረሰብ የለም። የትኛውም ዓለም ጥግ ላይ ብትወስድ ያልተቀላቀለ ማህበረሰብን ማግኘት ከባድ ነው። አንዳንድ ለምሳሌ የነጭ የበላይነት አቀንቀቁን ስሙን ካልተሳሳኩ ክሬጅ የሚባል መሰለኝ የነጭ የበላይነትን እንትን ለመንቀሳቀስ ጥቁሮች መጥፋት አለባቸው ምናምን የሚል ከፍተኛ አቀንቃኝ ነበረ እና ዲኤንኤ ወስዶ እንትን ሲል ቼክ ሲደረግ 25% የጥቁር እንትን አለበት። አሁንም እንዲያው በሆነ በሳይንሳዊ ላቦራቶሪ ቢለካ እንትን ቢል ፒውር አማራ ነኝ፣ ፒውር ኦሮሞ ነኝ፣ ፒውር ኢትዮጵያዊ ነኝ፣ ፒውር እንትና ነኝ ሊባል የሚችል እንትን የለም። ሸርድ የሆነ እንትን አለ። ስለዚህ
ማጉላት ያለብን በደንብ ገዢ መርሃችን ሊሆን የሚገባው አውንታዊነት አብሮነት ወንድማማችነት ነው። ፖለቲካ እንግዲህ ለፖለቲካ ትርፍ ሲባል የተለያዩ ግለሰቦች ሁሉም አውንታዊ አስተሳሰብ ይኖረዋል ማለት አይደለም። እነዚህ አይነት ልዩነቶችን ለማስፋትና ለግል ጥቅም ሊያውላቸው ይገባል። ነገር ግን ምሁራኑ ይሄንን የመቀልበስ ኃላፊነት እንትን አለበት። አንዱ የሚወቀሰው እንግዲህ የኛ ሀገር የምሁራን እንቅስቃሴ ለሰፈነው ወይም ደግሞ ለተቆጣጠረው የፖለቲካ እንትን እጅ የመስጠት የፍርሃት አዝማሚያዎች ይታያሉ። ኦፍ ኮርስ የሪሶርስ ጋፕም አለ። እንደፈለ በህብረተሰቡ ውስጥ ገብተ ሰፋፊ ጥናቶችን ለመስራት የሚይዙ እንትኖች አሉ። ነገር ግን ባለው አቅም ባለው ሪሶርስ እንደዚህ አይነት አሉታዊ ተረክቶችን የሚገዳደሩ በጥናት ሳይንሳዊ በሆነ መልኩ መስራትና በደንብ መቀየር ይኖርባቸዋል ብዬ አስባለሁ። እነዚህን ጥቃቶች በስሜታዊነት ሳይሆን የምንመልሳቸው አመዛዝነን አስተውለን የመጨረሻ መፍትሄ ሊሆኑ በሚችሉ ነገሮች ነው መፈታቸው። ስለዚህ በነዛ በአባቶቻችን አራት አይና ይባላል። አሁን በእኛ አካባቢ በዚህ በአማራ ህዝብ ውስጥ አራት አይና ማለት ወደ አራቱም አቅጣጫ 360 ዲግሪ ማየት የሚችል አስተዋይ ብቁ የተማረ ማለት ነው አራት አይና። ስለዚህ አራት አይና ሆኖ ወጣቱ ትውልዱ ህዝቡ የተጋረጠበትን አደጋ መመለስ አለበት ብዬ አስባለሁ። ካልሆነ ግን እንዳልከው እነዚህ ትርክቶች ምኖችን እያብላላ እነሱን እየቆዘመ አሁንም እነሱን እያሰበ ከመጣ ራሱንም ይጎዳል፣ ለሌሎችም አግባብ ያልሆነ ምላሽ ይሰጥ ይችላል። ግን ያ ይሆናል ብዬ አላስብም። እኔ ትውልዳችንን መቀረጽ ያለብን በዚህ በአማራ እሴቶች ላይ ነው። እነ ሚኒሊክ እኮ ከጣሊያኖችን ሲማርኩ ምርኮኞች ላይ ምንም ጥቃት አለ ሂዱ እዛው እንመጣለን እያሉ ይለቋቸው ነበር። እዛ ሲሄዱ ለጣሊያንን ጦር እንደዚህ ያሉ ንጉሱ ሲል እንደውም ይብስ ጦሩ እየተበታተነ እየተፈረከረከ ነው የመጣው። የእርስ በርስም ጦርነት ጊዜ እነ ሚኒሊክና ራስ ተክለ ሃይማኖት ተዋግተው ነበር። ሲዋጉ ሚኒሊክ ሲማርኳቸው ቆስለው ነበር ራስ ተክለ ሃይማኖት። ቁስላቸውን እያጠቡ ነው አብሮነታቸውን የእርስ በርስም ግጭት ከእርስ በርስም አለ አይደል አብሮነታቸውን የገለጹት። ግንኙነታችን የቆየ ነው። በጥሩም በመጥፎም ስንራኮት ኖረናል። ነገር ግን ደግሞ በጣም ተጣምረናል፣ ተሳስረናል። ደስ የምትለኝ ቃላለች ተጋምደናል የምትል ቃላለች ተጋምደናል። ከተጋመዱ በኋላ እንደገና እዚህ ላይ መበጠስ እዚህ ላይ እንትን ይመስል እኔ የሚያስፈልግ ነገር አይመስለኝም። ከኢትዮጵያ በላይ በራሱ ጊዜ ነጮች ሳይመክሩን ሳያሳዩን በራሳችን ጊዜ የውስጥ እንቅስቃሴ አድርገን በተለያየ ምክንያት አንዱም ገፊ ምክንያት እነሱ ናቸው ራሳቸው ነጮቹን ለመቋቋም ስንል ነው ይህን ሁሉ ጉልበት የፈጠር ነው ትልቅ ሀገርም የገነባ ነው ግዛት የሰራ ነው። ስለዚህ በዚህ ሁሉ የታሪክ ገድ ውስጥ የመጣን ሰዎች ከእኛ በላይ መፋቀር ያለብን ያለ አይመስለኝም። ልንናቆር የቻልንባቸውን ጊዜዎችና ምናምኖች ወደኋላ መተው ነው ምን ያደረግንላል። ቤተሰብ ውስጥ እኮ ብዙ ጦርነት አለ። ወንድምህን ከወንድሙ ጋር የሚያጣላ የውርስ ጉዳይ አለ። አባታችሁን ግን ትክዳላችሁ። አንድ ላይ የነበሩ አባት ይካዳል፣ እናት ይካዳል፣ ለዛ ንብረት ያበቋቸው አባትና እናቶች ይካዳሉ። አጤ ምኒልክም እንደዚህ ነው የሰሩት። ትልቁን አገር ሰጡን፣ እኛ እንጣላለን፣ ዛሬ እንሻኮታለን። አይሰሙም እና ነው እንጂ ቢነሱ አልቅሰው መልሶ ይተኛሉ። ምን ሊያደርጉልን ትፈልጋለህ? አንድ ትልቅ አባት ሊሰጥህ የሚችለው ትልቅ አገር ነው። ከሰጡ በኋላ ምን ያጣልሃል? አንተ ወንድም አይደለም፣ አንተ እህት አይደለም። ተወልዳችሁ ከአንድ ቦታ እየነገርኳችሁ ትስስሩ እያለ እኔ እኮ ታሪካዊ ምክንያት ባይኖረና ባንተሳሰሩ ኖሮ አሁን ቅድም ያልኩት ውህደት የደም እንደው የደም እንትን ውስጥ ትስስር ባይኖረን ኖሮ ልክ ነው እንደሌላው ሀገር ኮሎኒያሊስቶቹ እንደሰሩት ሀገር ተበታተን ነበር። እስካሁን ግማሹ ኬንያ ገብቶ ነበር፣ ግማሹ ሶማሌ ገብቶ ነበር፣ ግማሹ ሱዳን ገብቶ ነበር፣ ግማሹ ሌላም ቦታ ካለ ሌላም አገር ይገባ ነበር። ግን የራሳችን ስሪት ስለሆን በራሳችን የውስጥ ዳይናሚዝም የተቀላቀልን የመጣን በመሆናችን የተነሳ ነው ከእንደዚህ አይነቱ ነገር መቼም ቢሆን ያው እነዛ ስላሉ እነሱ ናቸው የሚጠብቁን። አሁኑ ገመድ ሆነው መተሳሰሪያ ሆኑ እስካሁን የያዙን እንጂ እንደ መጥፎ ሀሳቢዎቻችን ቢሆን ዶሮ ብዙ ችግር በገጠመን ነበር። በዋናነት ምናልባት እንደዚህ የብሔር እናንትና እነሱ የሚል እንቅስቃሴዎች ላይ በጣም ከፍተኛ ጥንቃቄ መደረግ አለበት ብዬ አስባለሁ። አንድ ጊዜ እኛና እነሱ የሚል ካታጎሪ ውስጥ ከገባ እኛ ሁልጊዜም ትክክል ነን፣
እነሱ ሁልጊዜም ስህተቶች ናቸው ወደሚል እንትን ውስጥ እንገባለን። ይሄኛው ለድርድርም አብሮ ለመኖርም በጣም ትልቅ እንቅፋት ነው የሚሆነው። ስለዚህ ህዝብ እንደ ህዝብ የትኛውም ጋር ማንም መጥፎ የለም። ግለሰቦች ህዝብ ውስጥ ያሉ ግለሰቦች ሊያጠፉ ይችላሉ፣ ቡድኖች ወይም የሆነ የፖለቲካ እንትኖች ሊያጠፉ ይችላሉ። ስለዚህ ያንን በጋራ የምናስተካክልበት በጋራ የምናርምበት መንገድን መፍጠር እንጂ እነሱ እንደዚህ ናቸው እኛ እንደዚህ ናቸው ማንንም አይጠቅምም፣ ሁላችንንም የትም አያደርስም። ከዚህ ሁሉም ፖለቲከኛውም ምሁሩም ነዋሪውም ገበሬውም ጥንቃቄ ማድረግ አለበት። የጀርመንን የታሪክ አሰራር ተመልክተው የነ ቢዝማርክን አመጣጣ ብለድ እንደ አይረንን በደምና በብረት ነው የተሰራው ነው የሚለው። የነ ካቮርንና የነ ጋሪባልዲን የጣሊያንን ተመልክታቸው ተመሳሳይ ነው። የሌሎቹም እንደዚሁ ነው ተመሳሳይ። ማንም በሰላማዊ መንገድ ግዛቱን አላሰፋም። እምቢተኛ ሁሌም አለ፣ አልገብርም ባይ ሁሌም አለ። እኛም ሀገር ተመሳሳይ ነው። አልገብርም የሚል ነበር፣ በሰላም የገበረም ነበር። ይሄ ማለት ምንድን ነው? ለግዛት ትልቅነት ሁሉም ሀገሮች ይጥሩ ነበር። የእኛ የሚያስደነግጠው እና ማለት የብዙ ሰው የሚያስገርመው ነገር እንዴት ይህንን አሰቡ አለ አይደለም። ከመንደር እሳቤ የወጣን አልመሰላቸውም። ረጅም ታሪክ ያለንም መሆናችን ረሱታል። የስቴት ፎርሜሽን እና የስቴት እንትናችን ታሪካችን ረጅም ነው። አክሱምን የምናነሳብና ከእሱም በፊት እነ ዳማትና እነ እንትናን የምናነሳበት ምክንያት እነዚህ ታሪኮች ናቸው። እስካሁን ድረስ ሊንኩን አያይዘው ኮንቲኒቲ እንዲኖሩ አድርገው እስከ አሁን ድረስ ያቆዩን እንጂ እነዛ ባይኖሩ ኖሮ የነዛ ታሪክ እርሾች ባይኖሩ ኖሮ ዳይናስቲዎቹ የተቀያየሩ ሲመጡ ሁሉ ሌላ ችግር ይፈጠርብን ነበር። አክሱም በዛጉዌ ሲተካ፣ ዛጉዌ በማነው በጎንደርና በእንትን ሲተካ፣ ከዛ በኋላ እንደ ተመልሶ ሲመጣ እንደዚህ እያለ ያው ትውልድ እንትኑ አይዲዮሎጂው የሚነገሩት የፖለቲካ እንትኖቻችን የሚገመገም ሚዞች አሉ። ደስ ደስ የሚለው የሰለሞኒክ ሚዞች አሉ፣ ሌሎች ሚዞች አሉ። በጥሩ ሁኔታ ላይ ተመሰረቱ። ኮንቲኒቲው እንዳለ እንዲቀጥል፣ ይሄ የዳይናስቲው እንትን ሌጂቲመሲ እንዳለ እንዲመጣ እንትን እየተደረገበት ሲሰራበት ይመጣ። ይሄ ከከባድ ከነጮቹ የትልልቆቹ ዝርያዎች አሁን ኤልዛቤት የመጡበትን የእንትን ዝርያ ልክ እንደዛ የእኛም አለ ማለት ነው። ሌሎቹንም አሁን ሄደ ኖርዲክ ሀገሮችን ብትሄድ፣ ሌሎቹም ሀገሮች ጃፓንን ብትሄድ፣ እስከ ንጉስ ማምለክ ደረጃ ድረስ የሚሄድ እምነት የነበራቸው ናቸው። ንጉስ የማምለክ እስከ ንጉስ የምድር ተወካይ ነው የጎዱ ልጅ ነው እስከ ማለት ድረስ ሄደ። እኛም የተለየ ስራ አልሰራ ነው። ለነገስቶቻችን ታዘን ዝመቱ ሲሉን ዘምተን፣ ገብሩ ሲሉን ገብረን፣ በቃ ሙቱ ሲሉን ሙተን የኖርን ሰዎች ነው። እነሱ የያዙትን ሃይማኖት ተቀብለን ነው የኖርነው። የሰው ልጅ አሁን ባለው 21ኛ ክፍለ ዘመን ስልጣኔ እንዲህ ማድረግ ይገባቸው ነበር ብሎ መተቸት መቼም በታሪክ እኔ የፋላሲ አይነት እዚህ ላይ ማስቀመጥ ይችላሉ፣ 6-8 ፋላሲ ማስቀመጥ ይችላሉ። አያስፈልገንም። አንደኛ በአጭሩ አናክሮኒስቲክ የምንላት ነገር አለች። የጥንቷን ሁኔታ በዛሬ እይታ አምጥቶ ለመተርጎም መሞከር ማለት ትልቁ የፋላሲ ሁሉ ኃጢአት ነው፣ ትልቁ ኃጢአት ነው። እንዲህ ቢሄድ ኖሮ ተብሎ ታሪክ የሚሰራማ ከሆነ አስቸገረ እኮ። ምኒልክ ለምን ዴሞክራሲያዊ ምርጫ ላካሄዱ ነበር እንትና ዮሐንስ ለምን የዛን ጊዜ ከሚያደርጉ ነበር ሃይማኖት እኩልነት ቢያውጁ ኖሮ ምናምን እያልክ የምትጫወተው አይነት ጨዋታ አይደለም። ታሪክ ኦልሬዲ የሆነ ነገር በሆነ ነገር ላይ ስለሆነ የምንጫወተው የሆነው ነገር ምን ያህል ጥሩ ነገር ትሩፋት ጥሎልን ይሏል፣ ምን ያህል ደግሞ ልናስወግዳቸው የሚገቡ የማይሆኑ ነገሮች ጥሎልን ሄዷል የሚል ነው። የሰው ልጅ ከጥሩ ላይ ተነስቶ መጥፎ ናቸው የሚሎች ነገር እንዳይደገሙ ትምህርት መውሰድ ብቻ ነው ታሪክ የሚያስተምረው። የመቀላቀል ጉዳይ ግን ለአማራ ህዝብ ምንም አይደለም። ለምሳሌ አንተም በሃይማኖት ዲስክሪሚኔት አያደርግም። በቃ ትልቁ ውሳቤ ይሄ ነው። የትም ቦታ ሆኖ ለአማራው እንትና የእንደዚህ አይነት ሃይማኖት ተከታይ ነው፣ እንትና የትራዲሽናል ነው፣ እንትና ሙስሊም ተከታይ ነው ብሎ የሚፈራው ነገር የለም። ሁሉም አገሬ ነው ብሎ የማስብ ጉዳይ ነው። አያቶቹ ቅድመ አያቶቹም ደግሞ የሰጡት አገር አሰራር ላይ የምንለው ነገር አለ አይደለም፣ እና አገር አገነባብ ላይ ትልቁን ሮል ተጫውተዋል። የእሱም አያቶችና ቅድመ አያቶች የኢትዮጵያ የስቴት ቢልዲንግ ወይም ይሄ አሁን አገር ግንባታ የምንለውና የብሔር ግንባታ የምንላቸው አሁን የምንነጋገርባቸው ሀሳቦች አሉ። እነሱ ያልተሳኩበት ምክንያት አለ። የብሔር ግንባታ የምንለው ህዝብና ህዝብ ብዙ አልተቀላቀለም ያል ነው። በብዙ አቅጣጫ ተገናኝተናል። የእኛን ያህል ትልልቅ የህዝብ እንቅስቃሴ ያለው ሰው የለም። ተገናኝተናል፣ ግን ያ በምንድን አልታጀበም መሰለ? በኢኮኖሚ እድገት አልታጀበም። በሚያስተማምን የኢኮኖሚ መሰረት ላይ አልተቀመጠም። የባቡር ዝርጋታው፣ የቴሌፎንና የቴሌግራሙን ዝርጋታ፣ ሌሎችም የመንገድና ሁሉም ቢኖር ኖሮ ይሄ የምንለው አይነት ነገር የበለጠ ያምር ይሰምር ነበረ። ባለመስመሩ የተነሳ ብለን ግን
እንዲህ ቢሆን ኖሮ ብለን በመካሰስ የምናመጣው ነገር ስለሌለ አሁን ያዝነውን ልቅስ በኃላፊነት እየተወጣን ነው ወይ እየሄድን ነው ወይ ወነ ታሪክ በሚፈቅደው መደረግ በሚገባ መንገድ እየመከርን ነው ወይ ስምምነት እየዋረድን ነው ወይ አገር ወደ ስልጣኔ አሁን ወደ ኢንተግሬሽን ወደ ምንለው ነገር እየመጣን ነው ወይ የሚለውን ቆሞ መጠየቅ ጉዳይ ካልሆነ በስተቀር የኛም ያገር ግንባታ በአንዳንድ ጊዜ ከአውሮፓውያኖቹ በተሻለ በውስጥ በራሳችን ሁኔታና እንት ላይ ተመሰረተን ነገር ግን እዛም የሰሩትን ነገር እኛም ደግመናል ይሄው ነው አዲስ ነገር የለም አንድ ሚስ አንደርስታንዲንግ ያለ ይመስለኛል አሁን በቦታ ካልሆነ በስተቀር እነት አሁን አማራ ምን ነው ፒውርሊ አማራ ነው ወይ እነት አሁን ኦሮሞ ምን ነው ፒውርሊ ኦሮሞ ነው ወይ እነት አሁን ፒውርሊ አገው ነኝ የሚለው አገው ነው የደምር መራ አይደለም ያፍ ንግግር ብቻ ነው አሁን በቋንቋችን ብቻ ነው የተፈራረጅ ነው አሁን እንጂ ኢትዮጵያ ውስጥ የተቃለጠ ነው ደሞ የተቃለጠ ነው የተገናኘ ነው አሁን በጣም አክራሪ ሆኖ እኔ እዚህ በህረሰብ ነኝ የሚለው ሰው ደሙ ቢታይ ከኔና ካንተ አይለይም በምን ያህል እንደተቀላቀል ነው የሚያሳይ ነው አካስፈለገ ኮይ ሲሰራ ይችላል አፋችንን ግን መቀየር አንችልም አሁን የሰው ልጅ ራሱን ያባደነው በሚናገረው ቋንቋ እሱ ደግሞ በተወለድኩበት አካባቢ የሚወሰን እንጂ በጄኔቲክ የሚወሰን በዚህ በዘር በመለዘርህ የተለየ ሰው ሆነ አይደለም ያን ቋንቋ እንድትናገር የተደረገው ስለዚህ ኢትዮጵያ ውስጥ ያሁን የታየሰራ ነበር የነበረው አሁንኛ ቆመ ማሰብ ያለብን ኡነት የተቀላቀልነው ሰዎች ከሆነ ለሞስት የሚገርም ነው እኮ የቅልቅላችን ደረጃ ልክ በለለው ሁኔታ ውስጥ ይሄ መላቀጥ የሚባል ነገር አለ አይደለም መላቆጥ ነው የሚባል በቃ በዛ አይነት ደረጃ ነው ሜስዳፕ ይሄ እንትን የሆነ ነው ሜሽዳፕ ነው የሚሉት ፈረንጆቹ ሜሽዲ የሆነ ነው እንደዚህ ልክ ይሄ የድንች ሜሽ አለ አይደለም እንደሱ የሆነ ነው ይሄንን ዘር እንዴት አድርገን ነው አሁን አንተንትን ምንድነው ድሮ የሰሩትን በደንብ አድርገን አንስተናል ከሱ በኋላ ግን ትልልቅ ሜጀር የሆኑ ታሪካዊ ኩነቶች እንትን ብለዋል ተከናውነዋል ህዝብ ትልልቁ ተቀላቅሏል ስንት ዘመቻዎች አላችሁ ኢትዮጵያ ውስጥ ተካሄዱ ተቆጠረው ሰው አለ ወደ ሰሜን ደቡብ ከደቡብ ወደዚህ ምስራቅ እንት ማአት ቁጥር የለው በነዛ ዘመቻዎች ሁሉ ሰዎች ይቀላቀላሉ በዚህ ውስጥ ነው እኛን መመልከት የሚያስፈልገው ትልቅ ህዝብ እኮ ነን ጣሊያን ያሳፈርን ሰዎች እኮ ነን ቱርክን ያሳፈርን ሰዎች እኮ ነን ማአት ወረራ እኮ ግብጽን ያሳፈርን ሰዎች እኮ ነን ምን ያልሞከረን አለ ሶማሊያን ያሳፈርን ሰዎች እኮ ነን ሁሉም ተሞክሯል ስለዚህ በዚህ አይነት ሁኔታ ነጻነቱን ተጠብቆ በቀን አይነት የቆመ ሰው ያንድ በህረሰቡን እንዲያቆማን እና ሁሉንም መዘከር ያስፈልጋል አደጋው ምንድነው በዚህ አይነት በመቆማችን ማይወደን ሰው አለ ማይወደን አካል አለ ይሄ ደግሞ ግልጽ ነው ብዙ መናገር የሚያስፈልግ አይመስለኝም ስለዚህ እዛ ላይ ጠንክረን መስራት ነው ለማክሸፍ መሞከር ነው እንጂ እነሱን ህልም ኡኑን ለኡን ለማድረግ መታተር እኔ ተማረም ሰው ኃላፊነት አይደለም ፖለቲከኛም ኃላፊነት አይመስለኝም አማራ ክልል ኢህአዴግ አገሪቱን ከተቆጣጠረ ጀምሮ እንዳለፉት 25 26 አመታት እንደ ክልል አማራ ክልል በሚል ተካለለ እንጂ የሁሉም የአገሪቱ ብሔር ብሔረሰቦች ህዝቦች እንደልባቸው ተንቀሳቅሰው የሚሰሩበት የሚኖሩበት ክልል ነው የነበረው የህዝቡም ታሪካዊ አመጣጥ ይሄን ነው የሚያመለክተው ብሔረሰባዊ ማንነትን በሚመለከትም በርግጥ አንዱ ፈቃጅ አንዱ አስፈቃጅ ሊሆን አይችልም ነገር ግን ሙሉ ፍላጎት ማሳየት ደግሞ ቀላል ግምት የሚሰጠው አይደለም እኔ አገው ነኝ እኔ ኦሮሞ ነኝ እኔ ሌላ እንዲህ ብሔር ነኝ ለሚሉ በብሔራቸው በቋንቋቸው መደራጀት እንደሚችሉ በተግባር የታየበት ነው። በዚህ በተሰጠን ስልጣን መሰረት ራሳችን እንወስናለን። ሶስቱም የመንግስት አካላት የራሳችን አለን። ምክር ቤቱም ህግ ተርጎ የመዳኝነት አካሉ ማስፈጸሚውን አለንና ይህን መሰረት አድርገን ነው ዛሬ የምናካሄደው ጉባኤ። ነገር ግን አሁን እዚህኛው እኛ ላይ አዊ ራሱ አዊንም ስንወስድ የራሱን ብሔር ብቻ አይደለም የሚወክለው እዚህ ብሔረሰብ ምክር ቤት ላይ እዚህ ናሪው ነው የሚወከል። አሁን ለምሳሌ ከተለያየ ከደቡብ የመጣ ከኦሮሚያ የመጣ ከሻዋ ከምን የመጣ ምክር ቤት አባላናል ሚሰራ አካል ሁሉ ይወከላል። አሁን ይሄ የብሔረሰብ ምክር ቤት ቢባልም አዊን ብቻ አገኘ ተናጋሪን ብቻ አይደለም የሚያቀፈው
እዚህ ላይ ከክልሉ መነሻ ተደርጎ እኛ ላይ ነዋሪው ሁሉ ይወከላል ማለት አቃፊ ማሆኑን የሚያሳይ ነው። ይሄ ብቻ አይደለም፣ በቋንቋ ህፃናት በመፍቻ ቋንቋቸው እንዲማሩ ይደረጋል። እንደኛ ብሔረሰብ ራሱ በትግርኛ የሚያስተምሩ ትምህርት ቤቶች አሉ። ለብታቸው ነው በቋንቋ መማር። በአንጻሩ ሌሎች ግን ይሄን ሲተገብሩት አይታይም። እንደኛም ጎረቤት ትግራይ ክልል ጥምጣና ተናጋሪ የሆኑትን በቋንቋቸው እንዲማሩ አይደረግም፣ በአማርኛ እንዲማሩ አይደረግም። የፌዴራሊዝም አፈጻጸሙ ከክልል ክልልም ልዩነት እንዳለው ያመለክታል ማለት ነው። ሌሎች ክልሎችም ኦሮሚያን ብትወስድ በተመሳሳይ በእስካሁኑ ጉዟችን የነበሩ ስህተቶችን አርሞ እውነተኛ መከባበር መደማመጥ ያለበት ሆኖ እውነተኛ አንድ ሀገር የሚገነባ ሆኖ መቀጠል አለበት። እኛ እንደ ከሚሴ ከተማ ብሔር ብሔረሰቦች የሚኖሩበት ከተማ ነው። አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች ይኖራሉ። ስንኖር እስካሁን እኛ በእድርም በእቁብም በተለያዩ ማህበራዊ ጉዳዮች አብረን ነው የምኖረው። ችግሮቻችን አብረን ስንፈታ ይኖርነን ተዋልደው ተጋብቶ እያሉ ያኖሩ አሁን በቀጣይም በዙ ሁኔታ የምኖርነን የምናቀውኛ ትድራችን ተጠዋትም አያስቅ ማታችን ያቆዩን ድሀውንም ሀብታሙንም አንድ ላይ ተቃቅፈን አብረን ለማውጣት አብረን ለመኖር ገበያችን በአንድ ነው። ሞትም ቢመጣ ደስታም መከራም ቢመጣ በአንድ ላይ ነው። መለያት ገሌን ገሌ ወልዶታል የሚባል ብሔረሰብ መለየት የሚባል ነገር የለም ዛሬ ድረስ ማለት ነው። በአማራ ክልል ውስጥ ምናልባትም እንደ ብሔር ብሔረሰቦች መብት ተጠቅመውበት በዚህ በዞን ደረጃ አሉ ብለን ብንልም በአኗኗር ዘይቤያቸውና በኢኮኖሚ አጠቃቀማቸው በባህላቸውና በወጋቸው አንደኛውን ደፍቆት የሚኖር ሳይሆን ይልቁንም በመረዳዳትና በመደጋገፍ ስሜት የተቃቀፉ ናቸው። ይህንንም ለማድረግ በእውነት ትልቁን ሚና የሚጫወተው የአማራ ሕዝብ አብሮነት የተላበሰ የረጅም ጊዜ የዘለቀ ፍቅርና አኗኗር እንደሆነ ይገባኛል። በሚመርቁበትም ሰዓት የሌት እንግዳ የቀን እዳ ተቀባይ ይፈጠርባችሁ ብለው ነው የሚሉት። ይሄ ማለት ምንድን ነው? እንግዳ መቀበል ጸጋ ነው ብለው ስለሚያምኑ ነው። ምናልባትም ደግሞ በደም ዝምድና እንኳ ባይኖረው በክርስትና በመናሳት በማህበር በመደራጀት አብሮ ተላብሶ የሚኖር በሀዘንም በደስታም አንድ ላይ ሆኖ የሚኖር የጋራ እሴትና የጋራ ወንድማማችነት መንፈስ ያደረበት ህብረተሰብ እንደሆነ ነው። የአማራ ክልል ህዝብ ያው እንደ ሌላው መሰል ህዝብ ሁሉ እንግዳ ተቀባይ፣ ሰው አክባሪ፣ ከሌላ አካባቢ ለመጣ ሰው ቅድሚያ የሚሰጥ ህዝብ መሆኑን አውቃለሁ። ከዛ ባሻገር ግን ያው እንደ ብሔረሰብ አስተዳደር ደግሞ ዋግ የተለየ የአብሮነት የአቃፊነት ባህሉ አላቸው። ከሌላ አካባቢ መጥቶ ቋንቋ እንኳን የማያውቅ ሰው ሲመጣ ሰው ወደ እሱ ቀርቦ እርዳ የሚፈልገው እርዳታ ካለ ጠይቆ አልጋ የማስያዝ ቤት የማሳየት ወደሚፈልገው ነገር ቦታ የመውሰድ ዝንባሌዎች ነው ያሉ። ይህን እያደረገ ነው ያለ ሰው እንጂ ከዛ ውጪ ሌላ ቋንቋ በመናገሩ ከብሔረሰብ አስተዳደሩ ቋንቋዎች የተለመዱ ቋንቋዎች ባሻገር ሌላ እንትን በመናገሩ የሚመጣበት ጫና የለም። የአማራ ህዝብ አቃፊ ነው። የአማራ ህዝብ በሃይማኖት አያገልህም፣ በእምነት በብሔር አያገልህም፣ በቋንቋ አያገልህም። የአማራ ህዝብ ፈርሃ እግዚአብሔር ያለው ህዝብ ነው። የአማራ ህዝብ አያዳላም፣ የሚወደው በስራ ነው። ካመነብህ ማንም ሁን የትምና ያው ይቀበልሃል፣ ያደንቅሃል፣ ይዘምርልሃል፣ ይገጥምልሃል። ኦልሬዲ እንደ ራሱ ቤተሰብ አድርጎ ነው የሚያይህ። ምንም ቅንጣት ታክል አይቀንስህም፣ ይደምርሃል እንጂ ጥሩ ደረጃ ላይ የሚደርስን ያበቃልም፣ ይዘምርለታልም፣ በኋላ ላይም ታሪኩን ይጠብቅለታል፣ ለትውልድም ያስተላልፍለታል።